ጥቅምት ወር እዚ መጥቼ ነበር እዚ ቸርች ማለት ነው እዚ ቸርች መጥቼ አምልኮ ተካፍዬ ገስታውስ እንደገባው ሐዋርያው ሊጸልይልን መጣ ካነጋገራቸው ሐዋርያ እንዲህ ያለው እዚ ይመጣ አይከስርም ያለ ጊዜ አይሞትም ነው ምሉ ይውነት ነው እዚ ይመጣ አይከስርም ያለ ጊዜ ማይሞትም አሜን የሆነ ሆነና በጥቅምት ወር እንደዛ ሲሆን ሂዳር ወር ነው ሐዋርያው በተመቱ ጊዜ ነው መሰለኝ በሂዳር ወር የሆነ ጦርነት ተነሳና በአገራችን ማለት ነው በሆሮ ጉድሩ አካባቢ ነው ብዙ ሰራዊት ነበሩ ብዙ የታጠቁ ኃይሎችም ነበሩ ነዛ ውስጥ ነበርኩት እና ተስክ ተነሳ ውጊያ ተነሳ እዛ ነበርኩ እና ብዙ ጥይት ተተኩሶብኝ በሶስት ጥይት ተመታው በሶስት ጥይት ነው የተመታው አንደኛው ጥይት እጄን መታና በዚህ መዳፌ ከዚህ በዚህ ወጣ ሁለተኛው ጥይት በዚህ ሆዴን በቀኝ በኩል ገብቶ በግራ በኩል ነው የወጣ ኩላሊቴን ሳይነካ ማለት ነው ምንም ኩላሊቴ አልተነካም በጣም ኃይለኛ ግዜ ነበር ሶስተኛ በሶስተኛ ላይ እዚህ ጋር ነው ተመታው እጂ የተመታው የመታኝ ጥይት ቀጥታ በዚህ ነበር የሚወጣ ጉልበቴን ሰባብሮ ነበር የሚወጣው ወይ ደግሞ የመቆረጥ ቻንስም ነበረው እና የእግዚአብሔር መንፈስ የገረመኝ ከዛ እዚህ ጋር ሲመጣ ወደ ላይ ነው የተመለሰ ጥይቱ ሽጋን ይዞ ማለት ነው እና በቂጤ በኩል ነው የወጣ እና ፎቶውን ማየት ትችላላችሁ ፎቶው ነበረኝ እና አራተኛውን ጥይት እየጠበቅኩት በቃ ሞትኩ ብዬ እንትን ስል እየጠበቅኩት ሞትን እየጠበቅኩ አስተዋወስኩ አትሞቱም ያለ ጊዜ አትሞቱም ያለኝን ሐዋርያውን ለጌታ ሲማኑም ያጨበጨበ እና አስተዋወስኩና አንተ ገና ታገለግላለህ ገናም ጎበዝ ትሆናለህ ብሎኛል ደሞ ገና ሀብታም ትሆናለህ አንተ ደሃ ማቶንም ብሎኛል ያ ቃል ክዳን አለብኝ እና አስተዋወስኩ ጌታ ሆይ ቃል ክዳን በዚህ ነው መፈጸም አልኩት እና አራተኛውን ጥይት ይመታኛል ወይ ራሴን ወይ ደሞ ልቤን ምናምን ይመታኛል ብዬ እየጠበቅኩት ከጥይት በላይ መብረር የሚችል የእግዚአብሔር መንፈስ ጣልቃ ገባልኝ አሜን ጌታን እስቲ በደንብ አክብሩለት ኢየሱስ ጌታ ነው እሱ የሚለውን ከሰማችሁ ኤልያስ በቃኝ ሲል እግዚአብሔር አልበቃም እንዳለው እኔም በቃኝ ባልኩ ጊዜ የእግዚአብሔር ሰው የተናገረው ቃል ወደ አይምሮ የመጣ ሞቴ በህይወት ተቀየረ ያለ ነውና ቀላል እንዳይመስላችሁ ገስተውስ በገባ ጊዜ እግዚአብሔር ባሪያ የተናገረው አንድ ቃል አለ ያለ ጊዜያችሁ ምን አትበሉ አትሞቱ እስቲ ያለ ጊዜ አልሞትም በሉ እስቲ ይሄንን ቃል ነው አሜን ያልኩት ቃል ነው ያዳነኝ ያለ ነው ሰው በሶስት ጥይት ተመቶ አይደለም በአንድ ጥይት ተመቶ ምን ያህል ዋጋ እንደሚከፍል ወቁ ጥይት በዚህ ገብቶ በዚህ ይወጣ በዚህ ገብቶ በዚህ ይወጣ ጠጠር አይደለም ጥይት ነው መላጩ በዚህ ገብቶ በዚህ ይወጣ ምንም አልሆንኩም እግዚአብሔር ከንፋስ ቀድሞ አዳነኝ ያለ ነው ለጌታ ሲደግማቹ አጨብጭቡ የሚገርመው የመጀመሪያ ጥይት መታኝ ገብቶ ወጣ በእጄ ሁለተኛ ጥይት መታኝ በዚህ ገባ ኩላሊቴን ሳይነካ ወጣ ሶስተኛ ጥይት በእግሬ ገባ አጥንቴን መምታት የሚገባው ጥይት ምን ይሁን አላቅም ተቀልብሶ ወደ ኋላ ወጣ ይሄ ብቻ አልገረመኝም አራተኛ ጥይት ይገለኛል የምለውን ጥይት ስጠብቅ አንድ ትንቢት ወደ ውስጤ መጣ ምን የሚል የእግዚአብሔር ሰው የተናገረው ቃል ያለ ጊዜ አትሞትም የሚለው ቃል ያ ቃል በህይወቴ ሰራ በህይወት ቆም ያለው ያለ ነው ይሄን ላደረገለ ጌታ ቆማችሁ እስቲ ጌታን በእልልታ አክብሩለት በእልልታ ጌታን አክብሩለት ሞትን በህይወት ቀይሮ ነገርን ሊገለብጥ በጨለማ ሊያሰፋኝ ከፍታን ለኔ ሊሰጥ አሁን ዘመን መጣ ከፊት ፋርስ የምትሰጠት የያዘኝ ዳግም ላይ ይዘኝ ሰብሬ የሚወጣበት ሰባሪው ጌታ ከፊቴ ወጥቷል አማልክ ሸሽቶ መንገዴን ለቆሃል ክረምቱ አልፎ በጋው ሆኗል ዛሬም አለኔ የዘባ ሳትቀ
تكمتو عندك أو ما تشو أو يسوع سبنوستي عندك زين. دكا مستي أتي سبأ أو يسوع سبنوستي. كتبالو جيت أكبرات. يدا هاد جابات. يما بلتو أدانيا. أكيم ساينور غلبت ساينور يميرة دا ساينور كدمو جابتو موتين بهيوة تميك أير. لذي جيت أتك ما تشو كبرام توستي. يسوع سكيتانو. لزانو كالي الله بقال دايت أفهم. يسوع سكيتانو. بزوم أكره يالتفاو أكيم سلال الله للب أكيم يالله كان تجار سلال الله نو. بزوم أكره بتأمنو ميتشانكو. فوتون كايا تونا. بتأمن ميتشانك فوتوش ناتشو. يدان التبلوك ما يتسبب بتنو. يسوع سيادنا. سيادنا الله بالوستي. يا سملت الله بالوستي. عليك أي غبا الله بالوستي. يسوس جيتانو صوست يتمتو عراتنا يتي ميت ابوك اونسو ادبى بلاكومو يمياس مسكر املاك زاري مالك تالي تكابالا لاتو اكزيابير املاك بنانتنا باتالاتو تاتو مكاكل جابتو زاري اسمالت اتو عمان كالج او عماني بلنيا عملت اهل عملت عراتنا يتي ستابك ودوس ستانا جروك علمتا يالا جيزيمن اتلم اتموتو منال اشي نا الموتين بيجي يتابعك يموت سو مسيينو يتنيا وتعاونين قد يزنة إن موتوا البلوني على فوبين موتوا البك أيل لمبلو إن ده كان عرتن ياون سط أيت سايتو كوسوبين منهم سايلو على فون ناس يالفو إزاو تنيا شيء ودزتنيا كبابين ودزتني أسرة كبابين وتمتعو كأنو إزاو أدركوت إزاو أدركوت دم بدم هني كيفيت دمو بيتسبوج بقى موتو على يسوع ساي موت ايكرم بلو ييت ابقون غنا ريسا ليامتو نور بنيجيتاو ريسا ريسا ليوسدوت نو اون يفلغوت انا اني بهيوت منورچ يالو جيتانا مسغنولين جيتانا مسغنولت استي اشي اغزابر املاك هيوت ستوحال ادمي يچمرو لهال زارين ايتحال ميره تدرغو لهال ኤሁሉ ሰው የእግዚአብሔርን ቸርነት የለመደ ህዝብ ነው ኡነቱ ሸት ኡነቱ ሸት እግዚአብሔር ከብዙ ነገር አላስመለጣችሁ አላዳናችሁም ወይ አድኗችኋልና ኤሁሉ የእግዚአብሔርን ቸርነት የለመደ ህዝብ ነው አንተ ደግሞ ከጥይቶች መካከለ እግዚአብሔር አስመለጦ በእግር አቆመሃል ይሄንን ጌታ ምን ማለት ትፈልጋለህ ለዚህ ጌታስ ምንን ማቅረብ ትፈልጋለህ ምንም ሚለው ነገር ያንሰኛል ያጥረኛል ቃላቶች ያጥሩኛል ሐዋርያውን ጌታ ይባርከው እግዚአብሔር መንፈስ አሁንም አሁንም ጨማምረው ይባርከው ጌታ ይባርከው ቸርቹንም የዚህ ቤት አገልጋዮችንም ጌታ ይባርከው እዚህ የሚመጣ ሰው አይከስርም ያለ ጊዜም አይሞትምና ኑ እዚህ ተካፈሉ ነው የሚለው ጌታ የተመሰገነ ይሁን እኔ ተርፌ በህይወት ኑር ያለው አላነከስኩም ምንም አላልኩም ሚቆረጥ ነበር እዚህ ጋር ቻንስ ነበር ለመቆረጥ ቻንስ ነበር ምንም አላነከስኩም ደግሞ ቁስሉ ቶሎ ነው የተፈወሰልኝ ለጌታ ሲደስ ያለው ሰው ያጨበጨባ እኔ ስሜ ዝናሽ ይባላል የመጣሁት ከዚህ ካራፍሳ ነው እና ጎፋ ባለበት ሰዓት ነው የሆነልኝ አጎቴ እግሩ በድንገት ታመመና ፓራላይዝ ሆነ በቃ እግሩ እንት ሲደረግ አኪም ቤት ሲወሰድ ነርቭ ነው ተባለ ጳውሎስ ሆስፒታል ተወሰደ ጳውሎስ ሆስፒታል እግሩ ይቆረጥ ተባለ እግሬ አይቆረጥም እንዳትቆረጥ እግዚአብሔር ይፈውሳል እኔ ቸርች ወስደሃለሁ ብየስል አይኔ ቸርች አልሄድም አላምንም አለኝ በቃ እሺ እኔ ጸልይልሃለሁ አንተ እግዚአብሔር ይፈውሳል ግን እንዳትቆረጥ አልኩኝና ቸርች እዚ እስራኤል ጋር ነብይ እስራኤል ጋር መጥቼ ጎፋ ላይ እዛ ሲሄድ ኑ ውጡ የታመማችሁ ሰዎች ወክላችሁ መቆም ትችላላችሁ ኑ ወደዚህ ውጡ ጸልያለሁ እግዚአብሔር ድንቅ ያደርጋል ይያለ ነበር ከዛ አምኜ ወጣው ፎቶ ስላልነበረኝ ቁጥሩን አውጥቼ ቆምኩኝ ፊት ለፊት ቁጥሩን አወጣው በዚህ ቁጥር ላይ እግዚአብሔር ድንቅ ያደርጋል ብዬ አምኜ ቆምኩኝ ከዛ አምኜ ወጣው እንዳትቆረጥ ውጣ አልኩኝ ከቸርቹ ወጣ ብዬ ውጣ እንዳትቆረጥ ከሰዓት ነበር የተቀጠረለት እኔ ጠዋት እዚህ መጥቼ
እንዳትቆረጥ ውጣና ወደ ቤት ዝም ብለህ ሂድ ሰይጣን አውቆ ነው አንተ እግር ተቆርጠ እንድትሄድ ፈልጎ ነው እንዳትቆረጥ አልኩኝ በውልቸር ነበር የሚንቀሳቀሰው ከዛ እሺ ብሎኝ በቃ እንትን አላለም አልተቆረጠም ወደ ቤቱ ሄደ በሌላ ጊዜ እዚህ መጥቼ ዘይት ይዤ ሄድኩኝ ዘይቱን ኦይሉን ይዤ ወደዛ ሲሄድ ከዛ እግዚአብሔር እኔ አመንኩት አምላክ ያድነሃል አልኩት አማኝ አይደለም ቤተሰቦቼ እኔ ብቻ ነኝ ጌታን የተቀበልኩት ከዛ ያ እግዚአብሔር እኔ አመንኩት አምላክ ይፈውሳል እስኪ እንግዲህ አንቺ ጸሎት አርግልኝ እግዚአብሔር ካዳነኝ አለኝ እሺ አልኩኝና በድብቅ ዘይቱን እጄ ላይ ቀስ ብዬ ቀባውና እግዚአብሔር ያድናል አይዞ አልኩት እኔ ዘይት መሆኑን አልነገርኩትም ቀስ ብዬ ሰውነቱ እንዳስተስኩት ከዛ ሲዳሶ በዊልቸር ነበር የሚንቀሳቀሰውና መነሳት ጀመረ በራሱ ከዛ ልክ ሲቆም ወደ ክራንች ተቀየረ በሁለት ክራንች መንቀሳቀስ ጀመረ ልክ ሲንቀሳቀስ በቃ ተመስገን እግዚአብሔር ሆይ አንተ አታሳፍረኝም ይያልኩኝ ያን ዘይት አሁንም መቀባት ጀመርኩኝ አንዱን ዊልቸር አንዱን ክራንች ጣለ በአንድ ብቻ መንቀሳቀስ ጀመረ ጌታ ወይ አንተ ግማሽ ፋውስ አትሰጥም እንግዲህ ሙሉ ፋውስ ስጠው ለዚህ ሰው አጎቴ እግሩ አይቆረጥም አንተ ፋውስ ስጥ እኔ አመንኩ አምላኩነት አንተ እንደማታሳፍረኝ አመኘ ነው ይሄን ማደርጎ ብዬ ዘይቱን አሁንም ዝም ብዬ ቀባለሁ በቃ እኔ የምሄደው በሌላ ጉዳይ ከዛ ሄጄ ያንን ዘይት ሲቀባው ጭራሽ አንዱንም ክራንች ጣለ አሁን ሙሉ ፋውስ አግኝቶ ጤና ጣቢያ ላይ አምቡላንስ ሹፌር ነው ለጌታ እስቲ ማን ነው ደስ ያለው ክብር የሚያመጣ ውለታ ብዙ ኢየሱስ ጌታ ነው እስቲ ጃቹን ከፋርጉና አዋጅን በአዋጅ የሚገለብጥ ጌታ በሉ እስቲ እዚህ ቤት አለ ኢየሱስ ጌታ ነው ብዙዎቻችሁ እግዚአብሔር አምላክ ካዘጋጀላችሁ በረከት ጋር እንድትገናኙ እግዚአብሔር አይምሯችሁን ያብራላችሁ እቺ ሴት አዋቂ ናት ማወቋን ደግሞ በማይመጥን ቦታ በማያገባ ቦታ ሳይሆን ውጤታማ በመትሆነበት ቦታ ነው መታስከታማ የሆነችው አጎቷ ነው ተወደዋለች የራሷ ነው እግሩ ይቆረጣል ብለው ዶክተሮች አዋጅን አውጥተዋል ግን ከዶክተሮች አዋጅ የሚበልጥ ዶክተሮችን ራሱ የሰራ እግዚአብሔር በሰማይ ያለ የሚገርመው እዚ መጣዋለች የእግዚአብሔር ሰው የጸለየ ያለ ስልኩና ፎቶውን አልያስኩም ዝም ብዬ በስልኬ ብቻ ቁጥሩን ከፍ አደረኩኝ እዙ ሊቆረጥ ቀጠሮ ይዟል አለች ቀጠሮ በያዘበት ቦታ ላይ ቶሎ ብዬ ካልጸለይኩ በኋላ ወደ ውጪ ወጣውና እንደዚህ አልኩት እንዳትቆረጥ እግዚአብሔር ጣልቃ ይገባል አልኩት እሱም ትቶ ሄደ በሚያስገርም ሁኔታ ቅጽበታዊ በሆነ መንገድ እግሩ ሲለቅ አንድ ክራንች ከዛስ ኖርማል ሆኖ ባውንሳት አለ በጤና ጣቢያ ውስጥ የአምቡላንስ ሹፌር ሆኖ እያገለገለ ነው እግሮቹም ተፈተዋል ነፃ ወጥቷል ይያለ ነው ደስ ያለሽ ለጌታ ሲደስ ያለው ሰው ክብር ያመጣ ኢየሱስ ጌታ ነው ይቆረጥ የተባለ ሰው አሁን ሹፌር ሆኗል በቃ ጤነኛ ሆኗል ሁለት ልጆች አለው ልጆቹን ያሳደገ ነው እግዚአብሔር ረድቶት እኔንም እግዚአብሔር አላሳፈረኝም የጠራሁት አምላክ ረድቶኛል የአፖስትል እስራኤል አምላኩነት እዚህ ቦታ እሱ የሚጸልየውን ጸሎት በጣም አምናለሁ ጌታ በሱ አልፎ ድንቅ አድርጎልኛል ጌታ ይባረክ ሃሌሉያ ቻራዳላቦ